ዛሬ በታሪክ ገጻችን ፖለቲካና ኮረንቲን በርቁ ካስባሉ ክስተቶች አንዱን ልናስታውሳችሁ ወደድን። ሰኔ 1997 በወቅቱ የነበሩ ጋዜጦችን ቃለ ምልልሶችን ዋቢ በማድረግ ካለፈ በኋላም የተሰነዱ ድርሳናትን በማገላበጥ ከምንነግራችሁ ውጪ የምንጨምረው የለም። ዲሞክራሲ አበበበት በሚል በብዙ ተስፋ በታላቅ ጉጉት የተጠበቀው የ1997 አገራዊና ክልላዊ ምርጫ ሲያልቅ ያምር እንደተባለው በአሳዛኝ መልኩ ተደመደመ። በእርግጥ በምርጫው ሂደት በገዢው መንግስትና በተቃዋሚ ፖለቲከኞችና ደጋፊዎቻቸው መካከል የነበሩ ብሽሽቆች የኋላውን ጭካኔ ስለመውለዱ ይነገራል። በግንቦት 7/1997 ምርጫው ከተደረገም በኋላ ተጭበርብሯል የሚሉ ክሶች፣ በተቃዋሚ ወገኖችም የሐሳብ ልዩነት መስፋት ህዝቡን አደናገረው። በድምፅ መስጫ ሁለት ምሽት ጠቅላይ ሚኒስትር መለስ ዜናዊ ለአንድ ወር ሰላማዊ ሰልፍ መከልከሉን የሚያመለክት ማስጠንቀቂያ አዘል መግለጫ ሰጡ። ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚህ አጋጣሚ ለማሳወቅ ወዳለሁ። የህዝቡን ውሳኔ በትዕግስትና በጸጋ ለመቀበል ባለመፈለግ ይህን መመሪያ ተላልፎ በሚገኝ ክፍል ላይ የጸጥታ አስከባሪ ኃይሎች ጥብቅ እርምጃ እንዲወስዱ መመሪያ ተላልፏል። ከዚህች ዕለት አንስቶ የፖለቲካው ውጥረት እጅጉን ተባባሰ። እንቢ ለማለት ቀዳሚ የሆኑት የአዲስ አበባ ዩኒቨርሲቲ ተማሪዎች የተቃውሞ ድምፃቸውን ማሰማት ጀመሩ። በአንድ በኩል መንግሥት ምርጫውን ሰርቋል የሚለው ክስ፣ በሌላው ወገን የተቃዋሚዎች የእርስ በርስ መወነጃጀል ከወቅቱ የህትመት ሚዲያዎች የተጋነነ ዘገባ ጋር ተዳምሮ የቃላት ልውውጡን ወደ ኃይል እርምጃ አሳደገው። ግንቦት 28/1997 በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ኢህአዴግ ድምፅ ሰርቋል በሚል ተቃውሞ አድርገዋል የተባሉትን ለመያዝ የፌዴራል ፖሊስ በተማሪዎች የመኖሪያ ዶርሚተሪ በእኩለ ሌሊት ገብቶ ይይዛቸዋል። በማግስቱ በግቢው የፌዴራል ፖሊስን እርምጃ ተከትሎ ተማሪዎች ተቃውሟቸውን ማሰማት ጀመሩ። ፖሊስ እርምጃውን በመቀጠል ለተቃውሞ የተሰባሰቡ ተማሪዎችን በመደብደብ ቀንደኛ አድመኞች ያላቸውን ወደ ሰንዳፋ ፖሊስ ኮሌጅ ጭኖ አጓጓዘ። በጉዞ ላይ እንዳሉ የኮተቤ መምህራን ኮሌጅ ሲደርሱ ታስረው ለሚወሰዱ የአዲስ አበባ ዩኒቨርሲቲ ተማሪዎች ድጋፍ በመስጠት በኮሌጁ ተማሪዎችና በፖሊስ መካከል ግጭት ተከሰተ። በግጭቱም አንድ የኮሌጅ የሁለተኛ ዓመት ተማሪና ከአካባቢው ነዋሪዎች ውስጥ የ23 ዓመት ወጣቷ ሽብሬ ደሳለኝ ተገደሉ። ይህ ሁሉ የሚሆነው በግንቦት 28ና 29 ቀናት ነው። ግንቦት 30 እኩለ ቀን ለሰኔ 1 አጠቃላይ የሥራ ማቆም አድማ የሚጠራ ወረቀት ተበትኖ ተገኘ። ዛሬም ድረስ ለዚህ የአድማ ጥሪ ኃላፊነት የወሰደ አካል አልተገኘበትም። በዚህ ጥሪ ሰበብ ግን ሕፃናት ያለ ወላጅ፣ አረጋውያን ያለ ጧሪ ቀርተውበታል። የአድማ ጥሪው ጠቅላይ ሚኒስትር መለስ የሰላማዊ ሰልፍ ክልከላን ለአንድ ወር ከከለከሉበት የጊዜ ርቀት ጋር መገጣጠሙ፣ የቅንጅት አባላትም ሰልፍ ለመጥራት በመሰናዶ ላይ እንዳሉ መደረጉ መንግስትንም ቅንጅትንም ያስጠረጥራቸዋል የሚሉ አሉ። በግንቦት 30 ቅንጅት የአድማ ወረቀት አለመበተኑን በምሽት የዜና አውታሮች በተለይም በአሜሪካን ድምፅ ሬዲዮ አስታወቀ። ጊዜው ከረፈደ በመሆኑ መረጃው ለብዙዎች አለመዳረሱ ይነገራል። በዚያ ላይ ፖሊስ በግንቦት 28ና 29 በወሰደው እርምጃ ህዝቡ ቁጣው ገንፍሏል። ሰኔ 1/1997 ከንጋት ጀምሮ በተለያዩ አካባቢዎች ግጭት ተቀሰቀሰ። በከተማዋ የትራንስፖርትና የንግድ እንቅስቃሴ ሙሉ በሙሉ ተቋረጠ። አገልግሎት ሊሰጡ የተንቀሳቀሱ የንግድ ተቋማትና የመንግስት ትራንስፖርት ጉዳት ደርሶባቸዋል። እስከ ግንቦት 30 ፖሊስ እየፈጸምኩ ነው ያለውን የጸጥታ ማስከበር ከግንቦት 30 በኋላ የመከላከያ ሰራዊት ተረከበው። ያልተመጣጠነ የኃይል እርምጃ መውሰድ የተጀመረው ከዚህ በኋላ ነው የሚሉም አሉ። ድምፃችንን ተሰረቀን የሚለው ህዝብ ላነሳው ድንጋይ በምላሹ ጥይት ማርከፍከፍ ተጀመረ። የ14 ዓመቱ ነቢይ አለማየሁ ሰኔ 1 መስዋዕት ካደረጋቸው ታዳጊዎች የመጀመሪያው ነው። ፈተና ለመፈተን ወደ ትምህርት ቤት በመጓዝ ላይ እንዳለ አንድ ወታደር ጠመንጃውን ያነጣጥርበታል። በልጅ አንደበት ነቢይ ቢለምነውም ፈቃደኛ ባለመሆን ወታደሩ እንደገደለው ዓለም አቀፍ መገናኛ ብዙሃን ዘግበውታል። እንደ ነቢይ ሁሉ መኖር ያልጀመሩ ታዳጊዎች በሰኔ 1 ተቀጥፈዋል። ትንቅንቁ በከፋበት በመርካቶ አካባቢ የተገደሉት የ16 እና የ21 ዓመት ወንድማማቾች ፍቃዱና አብርሃም ይልማ ለዚህ ማሳያ ናቸው።
ግድያው በታዳጊዎች ብቻ ሳይወሰን ለጎልማሶች እና አረጋውያንም ተርፏል። ለንግድ ከክፍለ ሀገር የመጣው ሀብታሙ አመንሲሳ፣ የልደታ ነዋሪው ረቡማ እሸቴ የሰኔ አንድ ሰለባዎች ናቸው። እነዚህን ንጹሐን ለምሳሌ ያህል አነሳናቸው እንጂ በሰኔ 1997 41 ሰዎች መገደላቸውን፣ 71 ሰዎች ለከባድ እና ቀላል የአካል ጉዳት እንደተዳረጉ ከሆስፒታል የወጡ መረጃዎች ያሳያሉ። ግጭት ከባሰባቸው መርካቶ፣ አብነት፣ መሳለሚያና አየር ጤና አካባቢዎች የሚወድቁ ዜጎችን የሚኒሊክ፣ ጥቁር አንበሳና ጳውሎስ ሆስፒታሎች መቋቋም ከሚችሉት በላይ ተጎጂዎችን አስተናግደዋል። ከሶስቱም ሆስፒታሎች የሚወጣውን የአስክሬን ቁጥር የቀይ ሽብር ዘመንን ያስታውስ ነበር የሚሉ ብዙዎች ናቸው። በዓለም አቀፍ የሰብአዊ መብት ተሟጋቾች በወቅቱ በወጣው ሪፖርት መንግስት ሰልፉ ህጋዊ እንኳን ባይሆን ተመጣጣኝ በሆነ የኃይል እርምጃ አመፁን አለመከላከሉ፣ ይብሱንም ደግሞ በአብዛኛው በአመፁ ምንም ተሳትፎ ያላደረጉ ንጹሐንን መግደሉን ገልጾ ኮንኖታል። ሟቾቹ ዕድሜያቸው ከ14 እስከ 70 መሆኑን፣ ከተገደሉም በኋላ የጸጥታ ኃይሉ ለአስክሬናቸውና ለሟች ቤተሰቦች ሐዘኔታ ለማሳየታቸው ተጽፏል። ይህ ሁሉ ሲሆን አቶ መለስ ዜናዊ በሸራተን አዲስ ሆቴል የልጃቸውን ሰማሃል መለስን ልደት በማክበር ላይ ይገኙ እንደነበር በኋላ ላይ ታውቋል። ከተጣበበ ጊዜያቸው ለልጃቸው ልደት የተገኙት መለስ በወለደ አንጀታቸው በዚያ ቀውጢ ሰዓት በከተማው ስለሚገደሉ ታዳጊዎች ደንታ አልሰጣቸውም በሚል አሁንም ድረስ ይወቀሱበታል። ሰኔ አንድ ምሽት የኢትዮጵያ ቴሌቪዥን በከተማው ባንክ ዘረፋ ላይ የተሰማሩ አመፀኞች ላይ እርምጃ መወሰዱን ገለጸ። ለደረሰው እልቂትና የንብረት ውድመትም ቅንጅት ኃላፊነቱን እንደሚወስድ ተነገረ። ኢህአዴግ የቅንጅት አመራሮችን ወደ እስር በላከ ጊዜም የቅንጅቱን ሊቀመንበር የኢንጂነር ኃይሉ ሻውልን የተጠለፈ ንግግር ለሰኔ አንድ እልቂት በማስረጃነት ተጠቀመ። ተገሏል በብዛት አላንዳች ምክንያት። እነኚህ ሰዎች እነማን ናቸው? የቅንጅት የቡድን መሪዎች፣ የቅንጅት ታዛቢዎች፣ የቅንጅት ወረቀት በታኞች፣ የቅንጅት ከቤት ቤት እየሄዱ ህዝብን ቅንጅትን ምረጡ ያሉ እነኚህ ወጣቶች ናቸው ግንባር ግንባራቸውን ተመተው ያለቁት። ከሰኔ አንድ በኋላም ግድያና እስራቱ እስከ ህዳር 1998 ቀጥሏል። በእነዚህም ወቅቶች 160 ሰዎች ተገድለዋል ሲባል ቁጥሩን ወደ 200 ከፍ የሚያደርጉም ተገኝተዋል። የሰኔ አንድ እልቂት በአዲስ አበባ ብቻ ሳይወሰን በክልል ከተሞችም ተዛምቶ ነበር። በግጭቱ የሞትና የአካል ጉዳት የደረሰባቸው የፖሊስ አባላትም ነበሩ። ሁሉም ነገር እንደ ዘበት አለፈ። አገሪቱም በተለያዩ ውጣ ውረዶች አለፈች። 19 ዓመት ያስቆጠረው የእነዚያ ንጹሐን ሞትም ተጠያቂነት ሳይሰፍን እንደ ዋዛ ተረሳ። የተፈጸመውን ግድያ የሚያጣራ ገለልተኛ ቡድን ተቋቁሞ የነበረ ቢሆንም በሚደርስበት ጫና ከግቡ ሳይደርስ ተበትኗል። ተዝቀው ከማያልቁት ተጠያቂነት ሳይሰፍንባቸው ካለፉ የአገሪቱ ወንጀሎች አንዱ ሰኔ አንድ ነው የሚሉ ጥቂቶች አይደሉም። ብዙ ጊዜ እንደታየው በአፍሪካ ፖለቲከኞች በሚጭሩት እሳት የሚሞተው፣ በልቶ ያልጠገበው፣ የጣመ የላመ ያልቀመሰው፣ የኑሮ ፈተና የሚያጎሳቁለውን ተራውን ዜጋ ነው። በአንዳንዶች አስተያየት ፖለቲከኞች ድሃውን አጨርሰው ሲያበቁ ውስኪያቸውን ቺርስ እየተባባሉ ባስገደሉት የድሃ ደም እያጠቀሱ የሰላም ስምምነት ይፈራረማሉ ይሏቸዋል። የሰኔ አንድ ገዳይና ጠቋሚዎች ዛሬም በሙሉ ጤንነት ከነበራቸው ስልጣንና ሀብት ይበልጥ ከፍ ብለው በማያባራ የእልቂት ጥሪያቸው የሚማግዱትን ወጣት በማሰለፍ ላይ ናቸው የሚሉ ታዛቢዎች ብዙዎች ናቸው።